ስርዓት አቀንቃኝ ሆኖ ሚዲያውን ስካውን ድምጹን ያልሰማነው እዛ አካባቢ ላይ ራሽያ ምንድነው የሚሆነው ወዴት ነው የሚወድቀው በየትኛው ሳይድ ይሆናል ምን ያተርፋል ከነማን ጋር ይሆናል የሚለው ቻይና ከነማን ጋር ይሆናል ወዴት እነዚህን ካየ እነሱ ተጀምረውበት በምዕራባውያንና በእነሱ መካከል የሐሳብና ያቋም ልዩነት የሚፈጠር ከሆነ ባሁን ባለንበት ሁኔታ ወደ ቀዳሚው ጉዳይ አይደለም ፕራዮሪቲያችን አይደለም ቀድሚያ ሰጥተን የምንገበግብበት የሚያንገበግበን ጉዳይ አይደለም ስለወደብ የምትጨነቀው የኢኮኖሚ ቡስት ኖሮ ኢኮኖሚህን መታፈስበት ማለት የምትሸጠው እንዲወጣ የምትገዛው እንዲገባልህ ያለ መከልከል ያለ ምንም እንቅፋት እንዲገባልህ ለማድረግ እድሉ ሲኖር ነው አሁን ባለን ሁኔታ የኢኮኖሚውን የኢኮኖሚ እንቅስቃሴ የለም እንደምታውቀው መንግስት ብድሩን የመክፈል አቅም አቅቶት የኢንተርናሽናል ከረንሲ ገንዘብ አጥቶ በኢኮኖሚ ደረጃ ኦልሞስት ወድቋል ስለዚህ በዚህ ሁኔታ ውስጥ የምንገበገብለት የሚያስጨንቀን እፎይታ ሚነሳን ቅድሚያ ምንሰጠው የወደብ ጥያቄ የለንም ኢትዮጵያ ወደብ ያስፈልጋታል አንድ ላይ ሆነንም ቢሆን ተለያይተንም እንኳን ቢሆን ኢትዮጵያ ህዝቦች ወደብ ያስፈልጋቸዋል ወደብ ማለት የወደብ መብት ወደብ የማግኘት መብት ማለት አግባብ ላለው አግባብነት ላለው የኢኮኖሚ እንቅስቃሴ ህልውና ሲባል ታፍነህ እንዳትሞት በኢኮኖሚ ሲባል ተፈጥሯዊ የሆነ ዓለም አቀፍ ህጎች ሁሉ የሚያውቁት እውቅና የሚሰጡት መብት ነው ይሄ መብት እንደማንኛውም ሀገር ኢትዮጵያ አላት እንደማንኛውም ሀገር ስለዚህ የተለያዩ ዓለም አቀፍ ሰነዶች በግልጽ የሚያስቀምጡት መብት ነው ይሄ ምንም ማንንም ተከራከረበት ጉዳይ አይደለም ኢትዮጵያ ህዝብም ይሄን መብት አለው ናው ኢትዮጵያ ውስጥ አሁን የጠቅላይ ሚኒስትር አብይ መንግስት ሲያነሳ የነበረው የወደብ ጥያቄ አልነበረም ሲያነሳ የነበረው የድንበር ጥያቄ ተፈጥሯዊ ድንበራችን ነው እሱ ተገቢ አይደለም የተስፋፊነት የኢምፓየር ፖለቲካ ነው እኛ ጋር ሲነሳ የነበረው የወደብ ጥያቄ ሳይሆን ሻቢያና ህዋሃት ሽፍቶች ሆነው ሳለ የተሸላለሙት ጉዳይ ነው የሚል ነው ይሄ የወደብ ጥያቄ ሳይሆን ሌላ ጉዳይ ነው ይሄ የባህር ድንበር ናፍቆት የቅኝ ናፍቆት ነው ኢንፋክት ለሌሎቹ የኢትዮጵያ ህዝቦች ካሰብከው የቅኝ ናፍቆት ማለት ለምታስተውሰው አሁንም ኢትዮጵያ ውስጥ ቅኝ ግዛት እንዳልቆመ መታቀው በዚህ ነው የባህር ጉዳይ ኢምፖርታንት የነበረው ከበርሊን በኋላ ከ1884 በኋላ በቅኝ ገዢዎቹ ነው የአፍሪካ የባህር ጉዳይ ለምን የባህር በር የሀብት የመውጫ ኤክስትራክት የማድረጊያ መንገድ ነው በበርሊን የተስማሙት ምንድን ነው ማንም ሰው ኮስቱን የያዘ በኮስቱ አቅጣጫ ያለውን ትይዩ ያለውን አካባቢ የሱ ነው ኮስቱ ላይ ፖርቹጋል ከደረሰ ሌሎቻችን እዛ ውስጥ አንገባም የዓለም አቀፍ ህግ ነው ድንበር የባህር በር ላይ ቀድሞ የያዘ ሰው የዛን አካባቢ መሬት የራሱ ማድረግ ይችላል የሚል ስምምነት ስለነበረ ባህሩ ጋር ደርሶ ቀድሞ የደረሰው ባለቤት ነው እና በዚህ ምክንያት እንዳንጣላ የሚል ነው የበርሊን ስምምነትና የኮሎኒያል ኢምፒሪያል ዓለም አቀፍ ህግ
አቋ ሶ ከዛ የመነጨ የባህር በር እንደ ተፈጥሯዊ መብት የተደረገው ከዛን ጊዜ ጀምሮ ከዛን ጊዜ ጀምሮ ኢትዮጵያ በእነ አሉላ ጊዜም በእነ ምኒልክ ጊዜም የባህር በር ጥያቄ የናፍቆት አላት። የቅኝ ናፍቆት ነው ይሄ። የግዛት ጥያቄ ነው። የባህር ወደብ መጠቀም ጥያቄ ሳይሆን የግዛት ናፍቆት ነው። የግዛት ጥያቄ የሚሆነው ለዛ ነው። ተፈጥሯዊ ድንበራችን ቀይ ባህር ነው፣ ህገወጥ በሆነ መንገድ ነው የተወሰደብን ምናምን የሚለው ማለት ነው። ይህንን በሁለተኛ ዓለም ጦርነት ማብቂያ ላይ በኤርትራን ጉዳይ ወደ ኢትዮጵያ ለመመለስ በሚደረገው ክርክርም የነበረው አንዱ ኢትዮጵያ የባህር በር መብት አላት ነው፣ ከባህር በር ጋር እንዲሁም ኢንፋክት ይሄ ባህር በር የኛ ነው የሚል ጥያቄ ነው። ይሄ በታሪክ ላይ ምንም የማያጠራጥር ነገር አይደለም። ኢንክሎዥር ነው የሚፈልጉት። የቅኝ ሀገር መሆኑ የምታውቀው የባህሩን አክሰስ የሚፈልጉት አንደኛ ዲፔንደንት ኮሎኒያል ፓወር ስለሆነ ለምዕራባውያኑ የሚያመርቱትን የተፈጥሮ ሀብት መቼም የኢንዱስትሪ ሸቀጥ የላቸውም። ያለውን የተፈጥሮ ሀብት የሚያፈሱበት መንገድ ስለሚፈልጉ ነው። ምን ማለት ነው? ሌሎቹ የአፍሪካ ባህሮችን ኬፕ ታውን ኦር ሌጎስ ኦር ሌሎቹም ቢሆን ለምንድን ነው የሚጠቅሙት ካልክ ለቅኝ ገዢዎች የተፈጥሮ ሀብትን ኤክስትራክት አድርገው ለመሸኘት ለማድረግ ነው። ሶ የኢትዮጵያ ኢኮኖሚ ጥገኛ ኢኮኖሚ መሆኑን የምታውቀው በአጠቃላይ የአፍሪካ ኢኮኖሚ እስከዛሬ ድረስ ኢንዋርድ አይደለም። ከዚህ በፊት ቀልጨዋለሁ። አፍሪካውያን እርስ በርስ ከሚነግዱት ይልቅ ወደ ውጭ የሚነግዱት ነው የበልጠው። ወደ ውስጥ የሚነግዱት 10% ቢሆን ነው፣ 90% ንግዳቸው ከሌሎች ከአውሮፓውያኑ። ይሄ ደግሞ ደካማ አድርጓቸዋል። በኢኮኖሚ የመደራደር አቅም ነስቷቸዋል። የወጪው ይበዛል፣ የኤክስፖርት ለማድረግ ማለት ነው። ወጪው፣ ጉዞው፣ ፓኪንጉ ለነሱ ስታንዳርድ፣ በነሱ ህግ፣ በነሱ ታሪፍ፣ በነሱ ጉምሩክ ምናምን ሁሉ ነገር የሚወሰድ። ስለዚህ በጣም ዛሬ ለምሳሌ ስታርባክስ በዚህ ውጭ ሀገር ቡና ስንጠጣ በትንሹ $4-5 ነው የምንጠጣው። አሉን ነው አሜሪካን ሀገር። አሁን እዚህ እንደዛ ነው፣ እዚህም እንደዛው ነው። ኢትዮጵያ 1 ኪሎ ቡና የሚሸጠው ለውጭ ሀገር ሲሆን 20 ሳንቲም የኢትዮጵያ ገበሬ በ20 ሳንቲም ተሽጦ 1 ኪሎ እንግዲህ ስንት ካፕ እንደሚሆን የስታርባክስ መገመት ይችላል። በዚህ ደረጃ ነው ያለው ኢምባላንስ። ይሄ የአፍሪካውያን የላቲን አሜሪካ ያላደጉት ሀገሮች ሁሉ ችግር ነው። ይሄ የሆነው ለምንድን ነው? አውትዋርድ ሉኪንግ ኢኮኖሚ ስላለን ነው። በዋናነት አፍሪካ አውትዋርድ ሉኪንግ ኢኮኖሚ አቅርቦታቸውን እርስ በርስ ቢያደርጉ የኢንዱስትሪ ነገሮች ደግሞ ስንገዛ ምንገዛበት መንገድ ከስቴሽነሪ አንስቶ ማለት ነው፣ ከትናንሽ ነገር ቤሲክ ከሆኑ ነገሮች አንስቶ አይ ሪሜምበር እኛ ሀገር በጣም ትልቁ ውድ ነገር የህፃናት ዳያፐር እንደነበረ አስታውሳለሁ። አዲስ አበባ ያውም ለሚድል ክላሱ ማለት ነው እና ለአፐር ክላሱ። ለምን ኢምፖርት ነው የሚደረገው? ሌሎችም በጣም አስፈላጊ የሆኑ ነገሮች እነሱ እንኳን በዛ ደረጃ ውድ ሆኖ የባላንስ ችግር ያለው ኢኮኖሚ ያለን ምክንያት ይሄ ነው። የወረሱት የአፍሪካ ሀገሮች የቅኝ ግዛቱን ኢኮኖሚ የወረሱት የአፍሪካ ሀገሮች በቃ ህልውናቸው በዛች የኤክስትራክሽን ኢኮኖሚ ላይ የተመሰረተ ነበር። ኢትዮጵያ የባህር በርም ስትፈልግ፣ የሬይል ትራንስፖርት ስትፈልግ፣ የኢትሮንስ ትራንስፖርት አገልግሎትን ማስፋፋት ስትፈልግ የምታደርገው በሙሉ አውሮፓ ተኮር ምዕራብ ተኮር ነው። ኢትዮጵያን ኤርላይንስን ይኸው ሞር እኮ ሰርቪሱ እኮ ለአውሮፓውያን ነው እንጂ ለኢትዮጵያውያንም ለአፍሪካውያንም አልነበረም እስከ ቅርብ ጊዜ ድረስ። አሁን ነው እንዲሁም ትንሽ ወደ አፍሪካ ላይኖቹ የሰፉት የአፍሪካ አየር መንገድ እስከ መባል የደረሰው እንጂ መጀመሪያ ሙሉ በሙሉ ለምዕራብ አውሮፓ እና ለአሜሪካ ነው ኬትር የሚያደርገው። እና ለምንድን ነው ይሄንን የሚያደርጉት? የቅኝ ናፍቆት ነው። የኢንክሎዥር ጉዳይ ነው። የትራንስፖርት መስመሩ ቬይኑ እንዳለ የኢኮኖሚ ቬይኑ ነው። የኢኮኖሚ የደም መንገድ የደም ቱቦ ነው። ወደ ውጭ ነው ግን የሚያየው፣ ኢኮኖሚው ወደ ውጭ ነው። ዛሬም ከአይኤምኤፍ ከወርልድ ባንክ ጋር የእናት ማህደር ነው ምናምን የሚባልበት የእናት መቀነት ነው ምናምን የሚባልበቱ ምክንያት ያንን የሚያሳይ ነው። ያለማፈር ይህንን ዲፔንደንት የሆነ ኢኮኖሚ የሚያስተጋባ ንግግር ነው። በመለስ ጊዜ ቢያንስ ኒዮ ሊበራል የሆነውን ኢኮኖሚክ ስትራክቸር የዓለምን ቻሌንጅ የሚያደርግ ምናምን እንቅስቃሴ ነበር። እንደዚህ እንደ ሲንጋፖሩ መሪ የሚባለው ሰውዬ ጋር በሚሄድ መንገድ ማለት ነው። ሌላ አጀንዳ
አማራጭ አጀንዳ ያስቀምጥ ነበር ልማታዊ መንግስት ምናምን ይላል ኒው ሊበራል አጀንዳን ለመታገል ይሄኛው እንደዛ አይነት ብቃት የለውም ያው ዝም ብሎ ያስተጋባል እና ሌላው ምንድነው የወደብ ጥያቄን በጣም ትልቅ የሚያደርጉበት ምክንያት አሁን ካየው ህዝብ ተሰለፈ ምናምን ኢሞሽናል ይሆነ የስሜት ድጋፍ አለ በባህር በር ለምንድነው ካል ከባህር በር ጋር ተያይዞ ኢትዮጵያ አውትዋርድ ሉኪንግ ስለሆነች ዓለም አቀፍ ተቀባይነት ዓለም አቀፍ ዝና ዓለም አቀፍ ታዋቂነት international prestige and reputation ይመፈልግ ባይለስላሴ ጊዜ ይሄ ነበር በደርግ ጊዜ ይሄ ነበር አሁንም ይሄው ደርግ ቁጥር 2 ስለሆነ ያብይ ስርዓት በኋላነት ያንን ነገር የባህር በር ጥያቄያችንን መልሻለሁ ባህር አስገኝቻለሁ የሚል ነገር ያወራሉ እና ብዙ ኢትዮጵያዊ ራሽናሊ አይደለም የወደብን ጉዳይ በመክንያት ተመርቶ ጥቅምና ጉዳቱን ገቢና ወጪውን አስተላስሎ አስልቶ ሳይሆን በናፍቆት በልክ በቃ ከክብርና ከዘና ጋር ከማንነት ጋር የማገናኘት ቴንደንሲ ያለ ይሄ ኢምፒሪየም ይሄ ሚት ኦፍ ትራንስኦሺኒክ ዶሚናንስ ቀድሞኮ ከቀይ ባህር እስከ ፋርስ ድረስ እንገዛ ነበር ምናምን የሚለው ተረት ማለት ነው the myth of transoceanic trans border የሆነ ዶሚናንስ የመንን ካሊብ ምናምን የሚለው ከዛ አንጻር ቀይ ባህር ላይ የኛ መርከቦች ምናምን የሚል ነው ኦኬ ይሄ ለምክንያታዊ ለሆነ ትንተና የሚመች አይደል ምን አገኘን ምን አጣን ከሚለው ጋር ያስፈልገናል አያስፈልገንም ቢያስፈልገን በምን ተርም የሚለው ጋር ግንኙነት የለውም ምክንያታዊ ትንተና የለውም የባህር ወደብ ጉዳይ ነው የወደብ መብት ይገባናል አሁን የመንግስት መግለጫ ስታየው መግለጫው በጣም የተለሳለሰ ለንግድ ፐርፐስ እንደዚህ አይነት ሊዝ በኮንትራክት ለ50 አመት በሚመናምን የሚል ነው በሶማሊላንድ በኩል እውቅና ማስገኝልን የሚል ነው ለነሱ ለህዝቡ ግን በሚዲያዎቹ የሚነገረው ይሄ የዝና የክብር የቀይ ባህር ማስመለስ ነው ማይንድ ዩ ቃሉ የኢምፓየር ነው የኤደን ባህረ ሰላጤን ማገኘን አይነት ነገር ወሬ ነው የሚያወሩ that aspect ለትንተናም ይበቃ አይደለም ይሄ ስሜታዊ የሆነው ሚቲክ የሆነው ተረታ ተረት ይበዛው servant economy ማለት ሁለተኛ የwestern economic እንቅስቃሴ southern outpost የመሆን በዚህ የመኩራራት የኢትዮጵያ ልማድ ከሆነ በዛ መንገድ ምንም የምታገኘው ነገር ስለሌለ ባዶ ጉራ ስለሆነ ለትንተናም የሚበቃ ለትንተናም የሚቀርብ ነገር አይደለም ለትንተና አይመችም እንደዛ አይነት ትንተና ውስጥ አንገባ ወደብ ያስፈልጋታል ኢትዮጵያ አብሶሉትሊ ምንም ጥያቄ የለውም ወደብ የማግኘት መብት ነው አዎ ህጋዊ መብት ነው ባለም አቀፍ ህግ ያንን በዲፕሎማሲያዊና በህጋዊ መንገድ ማግኘት ያስፈልገናል አዎ ይገባል ከዚህ በፊት ኤርትራን ዘምታለን ቀይ ባህርን ላይ ነው ምንራጨው ለኢሬቻ ምናምን የሚለው ብራቫዶ ይሄ ፉከራ ባዶ ፉከራ ሲመጣ ያልነው ነገር አንደኛ ነገር ወደብ ያስፈልገናል ግን ኔሰሰሪሊ ቀይ ባህር መሆን የለበትም ኢንፋክት የኢትዮጵያ ኢኮኖሚ የስበት ማዕከሉ ደቡብ ነው የስበት ማዕከሉ ደቡብ ከሆነ ብዙ አማራጮች አሉ በዚሁ ሚዲያ ላይ ሲገልጹ ነው ብዙ አማራጮች አሉ ጅቡቲ ቀርበናል ከአሰብ ከሪሉም ጋር ግንኙነት አለው በርበራ ይቀርበናል ሞግዲሹ ይቀርበናል ሞምባሳ ይቀርበናል በተለይ እንደ ኦሮሞ ካሰብከው ማለት ነው ለኦሮሞ እነዚህ አማራጮች አሉት መጀመሪያ ቅድሚያ ጉዳይ አይደለም ይሄን ዲፔንደንት ኢኮኖሚ ለመቆጣጠር አይደለም ጥማታችን ዲፔንደንቱ ካፒታሊስት ኢኮኖሚ ውስጥ ለመግባት ለመወሸቅ አይደለም ነፃ ሀገር ኖሮን የሀገር ባለቤት ከሆነን በራሳችን ተርም የምንፈልገው ወደ ማግኘት እንችላለን መብት ስለሆነ ሁለት ሶስት ነገር በደንብ ማስቀመጥ አለብን ወደ የማግኘት መብት ነው access to the sea ለማንኛውም ባህር በር የሌለው ሀገር መብት ነው ላንድ ሎክድ የሆነ ሀገር መብታችን ነው ሁለተኛ ወደ የማግኘት መብት የድንበር ጥያቄ ጋር ምንም ግንኙነት የለው ታሪካዊም ሆነ አሁናዊ የድንበር ጥያቄ ጋር ምንም ግንኙነት የለው ሶስተኛ ከዓለም አቀፍ ዝናና ክብር ወይም ጉራ prestige and reputation ጋር የሚገናኝ ነገር የለው ሰሞኑን የሚደረገው አይነት
አርጌሳ ነው ታናስበው የማይቁትን አገር የነሱ አገር አይደለም የነሱ ድንበር አይደለም ጥልክ እሱን እንዳገኙ ከፕሪስቲጅና ሬፑቴሽን ጋር አያይዘው የሚገልጹት ነገር እሱ ጉዳይ ጋር ግንኙነት የለም የወደብ የማግኘት ጥያቄ አራተኛ ወደብ የማግኘት ጥያቄ ለንግድ አላማ ነው እንጂ ለጦርነት አላማ አይደለም የባህር ኃይል ልታሰፍርበት አይደለም አሁን እዚህ ተዋውለናል ለሚሉት በዋናነት የባህር ኃይል የሚሰፍርበት ቦታ እንደዚህ ያህል ሜትር ለ50 አመት በሊዝ አግኝተናል የሚል የመግባቢያ ሰነድ ነው የተፈራረመው so even ለንግድ እንኳን አይደለም አሁን ይሆነ ያለው ይሄ ኖርማሊ የወደብ አገልግሎት የማግኘት የወደብ ተደራሽ የሆነ የወደብ አገልግሎት የማግኘት መብት right of access to the sea is basically a commercial right an economic right and not a military and security right አይደል ወደብና የባህር በር ባህር የሌለው አገር የባህር ኃይል አለኝ ብሎ የዛሬ 5 አመት ነው የጀመረው አሁን መቀመጥ ያለበት የወደብ የማግኔት መብት ነው የኢኮኖሚ መብት ነው የጦርነት መብት አይደለም ኦኬ ከዓለም አቀፍ ክብርና ዝና ምናምን ጋር የሚገናኝ ነገር አይደለም ከድንበር ጋር የሚገናኝ ነገር አይደለም ድንበሩ ያንተ ድንበር አይደለም ድንበሩ ያንተ ቢሆንማ መጀመሪያውኑ የራይት ኦፍ አክሰስ አይደለም የምትጠይቀው ምንም አክሰስ አለህ በቃ ከድንበር ጋር የተገናኘ መሆን የለበትም ይሄን በደንብ አርጎ ማስቀመጥ ያስፈልጋል ዘላቂ ሰላም ያለው ዘላቂ ትብብር መንፈልክ ሆነ አምስተኛ ወደብ ስትፈልግ በድርድር በንግግር በሰላማዊ መንገድ ታመጣለ አማራጭ ነው ከሚባል ጋር ድርድሩና ሰላማዊ ውይይቱና ስምምነቱ ግን ዓለም አቀፍ ህግን ያከበረ በዓለም አቀፍ ህግ መሰረት የተመረጠ ለዓለም አቀፍ ህግ ሪኳየርመንቶች ተገቢነት ያለው መሆን አለበት ምን ማለት ነው በየትኛውም ሀገር በሀገር ውስጥ ማለት ነው እኔ እናንተ ውል ስናደርግ የምንስማማበት ግዴታ ህገወጥ ከሆነ አይጸናም ያው ሰው ለመሸጥ ለምሳሌ መስማማት አንችልምኛ you know so አይሸጥም ወይንም ደግሞ የአካልህን ለመሸጥ መስማማት አችልም የፍሪደም ኦፍ ኮንትራክት የውል የማድረግ መብት ነው በነገራችን ላይ ነጻነት የሰዎች ግለሰቦች ወይም ነጋዴዎች ወይም ማህበሮች በማንኛውም ጉዳይ ላይ መወያየት ይችላሉ መስማማት ይችላሉ ውል መዋዋል ይችላሉ ነገር ግን ህገወጥና ግብረ ገብነትን የጎደለው ጉዳይ ላይ መስማማት አይችሉም ሰው የማፍለስ ለምሳሌ ሂዩማን ትራፊኪንግ ላይ መስማማት አይችልም አካል መሸጥ አይቻልም ለምሳሌ የሰው ልጅ ቦዲ የሰውነት አካል መሸጥ አይቻልም ኤክስትራ ኮሚሽን ነው ኤክስትራ ኮሚሽን ማለት ከንግድ ውጪ ነው ማለት ለኛው በእንደዚህ ይሄንን አካሌን እንደዚህ ብልቴን ወይም ኩላሊቴን አይኔን ለተወከሌ ለመሸጥ ተስማምቻለሁ ማለት አይቻልም ይሄ የውል ዶሜን አይደለም ልክ እንደዚህ በአለም አቀፍ ህግም የዓለም አቀፍ ህግ የሚከለክላቸው ነገሮች ላይ ሁለት ሀገሮች በግል በሚስጥር ምናምን መስማማት አይችሉም እንኳን በጋህድ የወደብ ጉዳይም ላይ ሲደራደሩ ህጋዊ የሆነ ድርድርና ውል በዓለም አቀፍ ህግ መሰረት ተቀባይነት ያለው ውል ነው መዋዋል ያለበት ለምሳሌ ከሶማሊላንድ ጋር ስትደራደር ብትደራደረው ባለቤት ከሆነ የመደራደር አቅም ካለው አካል ጋር ከተደራደርክ በኋላ ያንን ሰነድ ይሄን ጉዳይ ለማድረግ ለዚህ አመት ተስማምተናል ስትል ውሉ በኮንቬንሽን በቪየና ኮንቬንሽን በያገሮች መካከለ የሚደረጉ ስምምነቶችን የሚያስተዳድር ትሪቲ አለ ስምምነት ህግ ነው ያለም አቀፍ ህግ ነው 1969 ቪየና ኮንቬንሽን ይባላል ይሄ ኮንቬንሽን ያለም አቀፍ ስምምነቶች መስፈርቶቻቸው ህጋዊ ነው ህገወጥ ነው ለማለት ተፈጻሚ ነው ተፈጻሚ አይደለም ለማለት መስፈርቶቹ የተቀመጡለት እዛ ነው ከመስማማት ከሚስማሙበት ጉዳይ አንስቶ ከተስማሚዎቹ አንስቶ የተስማሙበትን ተርም አንስቶ እስከ ተፈጻሚነቱ ውሉ የት ይመዘገባል የት ሬጅስትሪ ይገባል የት ይቀመጣል በምን አግባብ
يوين نوست هيدو تغلطو اندامي كامت وكياتون بتت قالو كان بزا مسرت بالتك بابو كان يالما كفرد بيتوش يمي دانيو بتس ما موت سممنت مسرت عوتتو سممنتوشو بأغروشو مكاكل هج سلم يهونو مالتنا بنينا بانت مكاكل يمنا در قول بغول التاجن مكاكل هجنا بغلول بيتشي ياجو ليهون يكامشت يهون وزتا مالتنا لكن دسو هج سلم يهون يهن يتمزل قبا قول ይሄን እንትማም አሁን ወል ባለማቀፍ በዩናይትድ ኔሽንስ ታስቀምጣው። እዛ ለማስቀመጥ ደግሞ ህጋዊ መሆን አለበት። ዝርዝሩን መጣበታለሁ። ሶ በአምስተኛነት ያነሳሁት ምንድነው? ለኢኮኖሚ እንጂ ለጦርነት አይደለም፣ ለኔቫል ፎርስ አይደለም። በመጨረሻ ግን በህግ ተቀባ ያለማቀፍ ግን ያከበረ ያለማቀፍ ስነ ምግባርን ያከበረ መሆን ይገባዋል። ልክ ያገር ውስጥ ወል በግለሰቦች መካከለ የሚደረጉል ህጋዊና ሞራላዊ መሆን እንዳለበት እንዲሁ ያለማቀፍክም ያለማቀፉልም በአገሮች መካከለ የሚደረጉልም እንደዚሁ ይሄን በውል መሰረት አካሄድ ስታይ ውል የሚመሰረተው ውል ለመግባት ለመፈራረም ብቃት ባላቸው አካለ መጠን የደረሱ እናምን የሚባል ነገር አለ። ብቃት ያላቸው እብድ ያልሆኑ በሽተኛ ያልሆኑ ያምሮም የሆነ ያካል ጉድለት የለባቸው ነው አምሮ የሚገቡበትን ግዴታ የሚያውቁ በስካር ሆኖ ከተፈራረመ ለካይልም ነው በህመም ሁኔታ ራስን ስቶ ባለበት ጊዜ ቢያስፈርሙት ለካይ እንደማለት ማለት ነው። በእንደዚህ አይነት ሰዎች ነው ይባላል። ባለማቀፍ ስምምነት ሂደት ውስጥ መጀመሪያ ላካለ መጠን የደረሰ አገር መሆን አለበት ማለት ነው። አገር መሆን አለበት አንድ አገር ከሌላ አገር ጋር የወደብ ጉዳይ የአገሮች ጉዳይ ስለሆነ ሶማሊላንድ ሀገር ነው ወይ? አዎ በተጨባጭ በመሬት ላይ ዴፋክቶ ስቴት ነው ኢንዲፔንደንት ስቴት ነው። የራሱ ህገ መንግስት አለው፣ የራሱ መንግስት አለው፣ የራሱ ምክር ቤቶች አሉት፣ የራሱ የህግ ስርዓት አለው፣ የራሱ ንግድ እንቅስቃሴ አለው፣ ሚኒስትሮች መንግስት አለው፣ ፖሊስ አለው፣ ምን አለው። ምናልባትም በመስራቅ አፍሪካ ውስጥ በጣም የተረጋጋውና ብቻኛው ዲሞክራሲያዊ ሀገር ነው ኢንፋክት። ዲሞክራሲ ምንድነው? ዲሞክራሲያዊ ስርዓት ምን አይነት ነው ለሚለው አሊ ማዝሩ የሚባል የአፍሪካ ፖለቲካ ሳይንቲስት ድሮ ሲናገር ሁለት ጊዜ የመንግስት ለውጥ ከታየ ይላል በዲሞክራሲ ያጓ በመርጫ ይሄ ዝም ብሎ 30 አመት ሙሉ ራሱን እየስመረጠ የሚከተለው ሳይሆን ከአንድ ፓርቲ ወደ ሌላ ፓርቲ የእጅ መለዋወጥ መቀየር ካለ የስልጣን መቀየር ካለ እሱን ደግሞ ቢያንስ ሁለት ጊዜ ስናየው ያኔ ይሄ ሀገር ዲሞክራሲያዊ ስርዓት ነው ኢትስ ኦኬ ልንል እንችላለን ይላል። በአፍሪካ ውስጥ እስካሁን ደቡብ አፍሪካ እንኳን ያን አላደረገችም። ያው ኤንሲ ነው እስካሁን ያለው ኦፍኮርስ ዲሞክራሲያዊ ነው ፎር አዘር ሪዝንስ ኦኬ። ግን በአፍሪካ ውስጥ የተቃዋሚ ፖለቲካ ፓርቲ ስልጣን ይዞ እንደገና ተመልሶ ሌላኛው ፓርቲ ስልጣን ያዘበት ሀገር ሶማሊላንድ ብቻ ኢንዲፔንደንት ብቻ ሳይሆን ኢትስ ዘ ኦንሊ ዲሞክራቲክ ካንትሪ ዘ ኦንሊ ዲሞክራቲክ ስቴት ኢን ዘ ሆርን ኦፍ አፍሪካ ዘ ሞስት ስቴብል ዘ ሞስት ፒስፉል ዘ ሞስት economically strong and the most democratic problem ብቻኛ ችግሩ ምንድነው? ሉዓላዊ መንግስት ተደርጎ በተባበሩ መንግስታት ድርጅት እውቅና አላገኘም። በማንኛውም አገር እውቅና አላገኘም እስካሁን ድረስ። ኢትዮጵያ ለረጅም ዘመናት ቆንስላ የሚመስል ጽህፈት ቤት አላቸው የሶማሊ መንግስት ሶማሊላንድ ምን ያንን ጽህፈት ቤት አንዳንድ ጊዜ በጣም ሲስማሙ እንደም ቆንስላን አርጓ ወደ ኤምባሲ እናታድጓለን ይሏቸው። ሶማሊያ ደግሞ ያለው የሰላም ሂደት የማረጋጋት ሂደት የኢትዮጵያ ኃላፊነት ሆኖ ሶማሊያ ውስጥ ያለው ሁኔታ ለኢትዮጵያ በጣም ተቃሚ ሲመስላቸው ቆይስቲ ለጊዜው ከዩኤን ጋር እየሰራንበት ስለሆነ ሰራዊት መዛ ስለላለን ፒስ ኪፒንግ ሚሽን እስቲ አሁን ይሄን ቢሮ ዝጉት ይሏቸው። የጊዜ ጉዳይ ነው እንደውቀና ስለ እንደዚህ ነበር ሃንድል የሚያርጓቸው ዲፕሎማቲካሊ ኢን ሊምቦ ማለት ነው። ከዚህ የተነሳ ከሃርጌሳ ጋር የኢትዮጵያ መንግስት በጣም ሰላማዊ ግንኙነት ነው ያለው በዘመናት መካከል። ከያቱም ተስፋቸውም ነው ደሞም ሶማሊ ላይም ኢንተረስት ስላለው ይወል ሶማሊያ ከ1993 ጀምሮ የተባበሩ መንግስታት ኃላፊነት ነች። ኦኬ የአሜሪካ ጦር ከዛ ከወጣ ጊዜ ጀምሮ ለዛ ነው አሚሶም ምናም የሚባል ያለም ድርጅት ተመስተዳድሩት እንዳለ በጀቱ እንቅስቃሴው በሙሉ በዩኤን በኩል የሚደረግ ነው። አንድ የዩኤን ሀገር ነው ማለት ነው እሱ። ሁለተኛ ሶማሊያ ውስጥ የሚደረገውን የሰላም ሂደት ብዙ ሰው አጀንዳ አለ። የጅቡቲ ፕላን፣ የግብጽ ፕላን፣ የኢትዮጵያ ፕላን የምናምን የሚባሉ አሉ። የሰላም እቅዶች ማለት በየጊዜው ይወጣል የኢጋድ ፕላን፣ የእንትና ፕላን፣
ينتنا بلاني نسا ليود كال يستكلي بلاني نسا ليود كال سو نزي بلاني الله شوي سومالين سلام دماسفن تكدي الله شو أجروش بتلاقي أي جزء يتلاقي أي كومنا منورات عندك ما توصله بهونا جزء يتوحي بلاني سرانا بركة توصلنا جزء بوالا يجيب سبلان هونا نا يتوحي بلان ودك سو لك يتوحي بلان سومالي على السراسين ودي أونو أجزاء وعلي يسومالي لاند بر صفات بيت ودك أصلا أنتي ما درج درجة ما تعبت الزادك مو invested سيوني في أمانجس كويسين نانتا لجيزو زبوتين بيرونا يبان بزي هاي نزاك كهيد كهيدين ببرا وكنا يالا جنية كهيتين ياو مانجس كهيتين ياو مانجس دمو كربت مكنا سوغار بكربت مسارو يتوبي أمانجس ينك بس كاسي اللو تيبين إيرلاينز هرجي سايبرال يا عندنا إكسبورت ميت دربونا كرو كده زاهد اللو ك ك ينو كهيتو بيدم بير 4 كيلومتر نمير كاو هرجي سا مين لاندو ما نا أوني كنترواند نقدمنا من الزكاة بيال بابك عزم بلونو مين كساكز نا كمان نيو منجست يلك كربت يالو منجست لهارجيسا لسومالي لاند يتو بيمكست نقر قل بالما كفوك إن هج وكنا يالسة تولي من دلو كال يتوا برو منجستات لجنو تقلا لو سوماليا تلو كو سوماليا سومالي لاند ما بالي هون يسومالي كل يسوماليا مي بالو أجر جزات وسط يالا نزع منجستنو Somaliland. يتوا برو منجستات درجتنا يالما كف ما برسبو سياي Somaliland, it's a breakaway state. State no. Gun lebih cahaya diplomatik ni mana tayar tu. Maknanya tu, ya tawa berumangkistat. Ia Somaliland good day, anda good day wajar ko. Ia awalatum, alam leh yang lu. Agar uch awalatum cemer. Ia Somaliland dan good day. Ia Somalia cikgir, akal ajar ko. Lemeftati ia mau keru. And mager lem sali ya Kristina batu ezi agar ia kenyab batu Inggris. Ahunum scholarship itu leh ya liu treatment alu ke Inggris gar gun mina tu itu leh ya. የእንግሊዝ መንግስት ግን ወቅት እናልሰጠው ከማንም ቀድሞ ሊሰጠው ይገባ አልሰጠውም ለምን የተባበሩት መንግስታት እቅድን ለሶማሊያ ያለውን የሰላም እቅድን ሚደግፍ ስለሆነ ነጥሎ ሶማሊላንድ ነው ቅና መስጠት የሶማሊውን የሰላም እቅድ ያፈርሳል ሶማሊ ያለማቀፍ ማህበረሰቡ ችግር ስለሆነ ሶማሊያ አገር ስለዚህ የማያስፈልግ ጦርነት ውስጥ እንዳይገባ የእንግሊዝ መንግስት ነው አሁን ልክ ኢትዮጵያ ወቅና ሰጥቼ ተፈራረምኩኝ ስትል And yeko ye English Parliament aban thanaston deo, ahun English mengistu kan igu aguna bermal ni tapi kuna ber. Mest atal lebet belo taklay ministerun be Parliament challenge sader kesamun itu samtul English agar mal. Now Somaliland gar wul la madrak lat mahadamal darasam Somaliland. Benegar achilay nasu lebmo ihenin wul be madrak acho, but am feshta ya darogut. بزي مكنيات لاك ما دم درسن بعد ما كف ما برسب مزرت أوك الناعينين والموال جمرن بميلنا وين فيش تهدر بود كونديشنهم للنسو وده منامن ديتيونا لزرزو عدل لا أوكنا ستعني الله باندور جيزوس بلونا ميتا بقول هذه النسو سيلبريت هدر قال أوتوماتيكلي إيه جزات يعني جزات أكال سلوانة بزي قد دايله يسومالي لاند مانجس كي توبيا كم درادر يلبد إثيوبيا كنزيجار سدرادر رزقا قامت متأكونة لو على وي جزات هتشنن يدفر إكسلونة تورنة ناوجالن بلو بقى على أمبassador دراچوني تروت سوماليا وشو بزي مكنيات نعم ما بتيل لاتم بعلمك كيف درجة هن نجار مادر قاون سومالي لاند هن نورمالي قاون رسوم بانسوب بتمنك لرجم جزي دفاكتو سيثونا كويت هالج يعني ولت جزي إذا هرجي سايم هيدا قات أمينا برني نيال لا تشون قدي بدم يمايت ودلنا برني عند جزي دستور هذه زارات تورن بيا كابي زار كابي نوريال أي تشوالو تزوجورينا ملو با ملو منغستاوي سرعات زرقتونو يمي ترادرو بتيارلو پرزيدان تالا چو پارلاما را چو مكربيتا اتلا ايو بي يمنسلوش مكربيتا هلو نگر تموال تولتنو بحيروس تلي لاغرونو سنورو ينبرو نا ايچنو كناتونو بزاوست يالوت ايه نگر غفي مكنياتونو يتوبيا كنسو غار تفرارمو ود وكنا مستات متير كونة للوج بركاتا سووج انجليزي نگر تارغالي چميل جمتالا چو كزاكتلو برکات خیلی اگر وارد جنتی آنلاین شد، انکار وارد جنتی آنلاین شد، یوتیوبیان ویدم مو یا به یه همرد بیچنیا وارد جیونو آگانات این نگر دگفو، اون لحظه ایشان لو یه میل نگر آلن نه فشتا و تجربی مثل نیار کن صبح کلی آلن نه مبتی لاتم موی سومالیلند این نگر لامادرک سومالیلند بهت امن دال کو متاسک نگر نیچ با مسراق آفریقا وست
እኔ ተቋማቸው የሚቀናባቸው እንደ ፌደራል ስርዓት ነው እኛን ሁሉ ያናግሩ ነበር እኔ የምስራቅ አፍሪካ የ greater horn የሚባል የሴኩሪቲ ኤክስፐርቶች ቲም ውስጥ ለሶስት አመት ካይሮ ላይ በየአመቱ የሚሰበሰብ እዛ ውስጥ አለውበት ስለ ናይል ስለ በአጠቃላይ የምስራቅ አፍሪካ ሀገሮች የሴኩሪቲ ጉዳይ የሚወያይና ከህገ መንግስት አዋቂ ተብዬ እኔ እዛ አለው ያለ ማከፍግ ሰዎች አሉ የደህንነት ሰዎች አሉ የሀገሪቱ ደህንነት ሰዎች ከሁሉም ሀገር ይመጣሉ የውጭ ጉዳይ ሚኒስቴር ተወካዮች ይመጣሉ በየአመቱ ካይሮ ላይ እንገናኛለን ይሄንን አስተዋውሳለሁ በዛ ውስጥ ከሚነሱ ነገሮች አንዱ ሶማሊላንድ ነው እና የሶማሊላንድ ተወካይ ይምጣ ይባልና ግን ደግሞ ንጹህ ሀገር ስላይደለ እንዴት አድርገን ስለዚህ ምንድነው እናደርገው ከእንግሊዝ ወይም ከአውሮፓ ከአሜሪካ ያሉ ሰዎች በሶማሊላንድ from the Somaliland perspective የሶማሊላንድን እይታ ያቀርባሉ እና በጣም የሚቀናበት ሀገር ነው በብዙ መንገድ በሰላም በደህንነት በኢኮኖሚ እንቅስቃሴ ይልቅ ደግሞ በተለይ ፖለቲካቸው ማኔጅ የሚያደርጉበት የምክር ቤቶቹ አወቃቀር የጉርቲዎች ምክር ቤት የሚባል የሀገር ሽማግሌዎች የአፐር ሃውስ ያለበት የውጋዞችና ምንና ያንን ሙከራ በተግባር ያሳዩ እኛ ከዛ በኋላ በኦሮሚያም በደቡብ ክልል ያባገዳዎች ምክር ቤት አፐር ሃውስ እንዲኖር ማድረግ ይቻል ይሆን እንደ አድቫይዘሪ ካውንስል ነው እንደ ሴኔት ማለት ነው በጣም በጣም ጥሩ ስርዓት የበዛ ላይ የክላን ሪፕሬዘንቴሽንን የሚጠቀሙበት ምናምን ስለሆነ በጣም እናከብረው ምን ወደው ሀገር ነው ሶማሊላንድ ነገር ግን ሀገር አልሆነም ላክም አደም አልደረሰ ለምን አሁን ሌሎች ሀገሮች አሉ ለምንድነው ሶማሊላንድ ይሄ ሁሉ ደና ሆኖ ይያለ ያልጡቅና ያላገኘው ካልክ ለምሳሌ እነ ኮሶቮ እንኳን እኮ የተወሰነው ቅና አግኝቷል ይቆጥራሉ 67 ደርሷል አስታክ የሚባለው ሀገር ይሄ ናጎርኖ ካራባ የሚባለው በአዘርባይጃን እና በአርሜኒያ መካከል ያለ ሀገር ነው አርሜኒያውያን ናቸው አዘርባይጃን አዘሪ እና ሙስሊም ናቸው እና እነዛ ደግሞ ኦርቶዶክስ ክርስቲያን ናቸው ይጨቁናቸዋል በብዛት የዘር ማጥፋት እየተፈጸመብን ነው የሚል ነው ክርክሩ ይመስላል ብዙ ነገር ያለ መንግስታትም ያውቃል እሱን እንኳን እውቅና ለመስጠት ሰዎች ዝግጁ ናቸው ለምንድን ነው ሶማሊላንድ እውቅና ያልተሰጠው ከተባለ ሶማሊያ የሚባለው ሀገር የዩኤን እጅ ላይ ነው ያለው ዩኤን እጅ ላይ ነው ያለው በጀቱ ምን ሁሉ ብዙ ነገር ሰላም አስከባሪው ምናምን ይሄ ከመሆኑ የተነሳ የተባበሩት መንግስታት ድርጅት ይሄንን ነገር ሶልቭ ለማድረግ እየታተረ በዚሁ ፍጥነት ደግሞ ይሄንን ሀገር እውቅና መስጠት ለአባል ሀገሮችም ሆነ ለተባበሩት መንግስታት ድርጅት ልክ አይሆንም ትክክል አይደለም ምን ማለት ነው የሶማሊያ ጉዳይ በቃ ዋጋ የለውም ተተነዋል ሀገሮቹ ሀገር ይሆኑ ፑንትላንድም እኮ ነጻነት አውጇል ኮርዛት ማተር ወደ አምስት ሀገር ኢኮኖሚ ሆነው ያገር እሷም እንደ አምስተኛ ግዛቴ ነው የምትለው ሶማሊያ እና ይሄንን ዕቅና ከሰጠው ሌሎቹንም ዕቅና መስጠት ሊኖርበት ነው ሶ ቤሲካሊ ዩኤን አይኑ ያየ የአንድ ሀገር ያፈረሰ ነው ማለት ነው ኖቦዲ ዋንትስ ይሄንን ማንንም አይፈልግም በነገራችን ላይ አንድም ሀገር እንዲፈርስ ወንድም ጣም ነው የሚፈራው ማንንም ሰው በጀን ዲቨርስ አትፈልግም you know እና ይሄንን እኛ አንቀሰቀስም ሌላ ኬኦስ አናደርግም ሐላፊነት ይጎደለው ነው ስለዚህ እንደምንም አርገው ተስማምተው ከተስማሙና ካለማቀፍ ማበረሰቡ ጫና ከወረዱ በኋላ የራሳቸው ፖለቲካዊ ህገ መንግስታዊ ሂደት ወደ ነጻ ሀገርነት ከመራት ያኔ የሶማሊያ መንግስት ዕቅና ሲሰጠው ሶማሊላንድን ዕቅና አንስተዋለን ለምሳሌ የኤርትራ የዕቅና የማግኘት መብት ሙሉ በሙሉ በኢትዮጵያ እጅ ነበር ራምፕ ስቴቱ ዕቅና ካልሰጠ ማንንም ሰው ዕቅና አይሰጥም ራምፕ ስቴቱ ሬፈረንደም ይካሄድ ሲባል እሺ ብሎ ሬፈረንደሙ ባለም አቀፍ በዩኤን ይካሄዳል ሲባል እሺ ብሎ ሞኒተር ይደረጋል እሺ ብሎ ዩኤን ደግሞ የነገሩን አቀላጥፎ ሲጨርስ የውጤቱን የሬፈረንደሙን ውጤት ሲወስን እሺ ተቀብያለሁ ብሎ ዕቅና ሲሰጣቸው ዋናው ከሱም ይሄደው ሀገር ማለት ነው ሌላው በነጻነት ዕቅና መስጠት ጀመረ ከኢትዮጵያ ቀጥሎ አሜሪካ ነው የሰጣቸው ከአቱም ኢትዮጵያ ተሰጠች ነው ግን አሜሪካ ሲቃወም ነበር የኤርትራ ነጻነት ስለዚህ የሶማሊያ መሬት እንዲበተን ካልፈለክና ሌላ ትርምስ ውስጥ ካልገባ በቀር መጀመሪያ የሶማሊያን ችግር ሶልቭ አድርገህ ዶሜስቲክ ህገ መንግስታዊ ስርዓቱ ራሱን ችሎ መቆም ሲጀምር ሰላም ጸጥታ ምናምን ሰፍኖ መግባባት ተፈጥሮ አገራዊ መግባባት ኖሯቸው በዛ በአገራዊ ህገ መንግስታዊ ስርዓት ሂደት ነጻ ሆና ሬፈረንደም አድርጋ በጦርነት እንደነሱ እንዳደረጉት ሳይሆን ማለት ነው ችግር የለባቸውም ሬፈረንደም ለማድረግ የሶማሊላንድ ህዝቦች ይወስናሉ ሰላማዊ ፖለቲካን ከዝቃሴ እንግዳ አይደሉም ለተቃውሞ ፖለቲካን እንግዳ አይደሉም
ይችላል ይችላል ያለን ማቹር ያደረጋገር በዛ ሂደት ቢሄዱ ያኔ that's not a problem አሁን ግን የዩኤን እጅ ላይ ያለ ያልተፈታ ችግር አለ ስለዚህ ማንንም አገር ይሄንን ደፍሮ ሊያደርጋ አይችልም በዩኤን እጅ ያለ ዩኤን የሚቃወመው የሶማሊያ ጉዳይ ላይ እሱ ላይ እሱ ይያለ ዩኤን የራሱ ጉዳይ እኔ የባህር መር በር ማግኘት መብት ስላለኝ ይሄን መደራደር የማይችልን አገር አደራድሬ ምናምን ብትል አውቶማቲካሊ ከሶማሊያ ጋር ጦርነት ትገባለ ሁለተኛ አውቶማቲካሊ ከህግ the under belly of the legal world ትገባለ ማፊያ ትሆናለህ ማለት አሁን የተግባቡት መግባባት ኦፍ ኮርስ የመግባባት ሰነድ ነው ምንም ህጋዊ ተፈጻሚነት ያለው ባይንዲንግ የሆነ አይደለም አሁን የመግባቢያ ሰነድ ነው እንጂ ውል አይደለም ይሄ መግባቢያ ሰነድ ግን ተቀባይነት ያለው አይደለም ወሃለም ውል ቢመስብ ቢስማሙም ውሉም ተቀባይነት አይኖረው ለምን ይሄ ሀገር ሀገር አይደለም ነው በኋላነት ከአገር ጋር ተደራደር ከሶማሊያ ጋር አገሩ እሱ ነው አባት ሀገር የነዚህ ሁሉ ስለዚህ ከዚህኛው ቡድን ጋር መደራደር ህገወጥ ስምምነት ያደርጋል ለምን ተደራዳሪው በቃት ስለሌለው ለምን ኡቅና ያለው ስላልሆነ ኡቅና ያለው ቡድን አሁን ለምሳሌ የኢትዮጵያ ዲፕሎማቶች በዩኤን የሚያስቀምጡት ውል አይኖርም ከያዙም አብረን ነው ሄደ ተጨባብጠ ለዩኤን ሬጅስትሪ ምታስረክበው ውሉ በኋላ ስትጣላ እንድትተግባባበት ማለት ነው ውሉን ለማስረከብ ሲከድ ኢትዮጵያ ሊሄድ ይችላል የነዛኞቹ ሊሄድ አይችልም ምክንያቱም እንደዛ የሚባል ክሪዴንሻል ያለው የሶማሊላንድ የሚባል አምባሳደር አያውቁም ዩኤን ኒውዮርክ ወይም ጄኔቭ አያውቁም የለም ብቻህን ሄደ ዲፖዚት ብታደርገው ማንንም አይሰማ ህገወጥ የሆነ ውል ነው ማለት ነው ይሲ ከአቅም ለአቅም አዳም ካልደረሰ ሰው ጋር የተግባባው ስምምነት ነው ማለት ነው ይነው ውል ነው ማለት ነው በአገር ውስጥ አይን በካየው ይሄ ከመሆኑ የተነሳ ያ ውል ያ መግባባት ተገቢነት ይጎድለዋል ስነ ስርዓት ይጎድለዋል አሁን ደግሞ ሌላ ፖለቲካዊ ኪሳራውን ተመልከት ሶማሊያ አምባሳደሯን ተራች አሜሪካ ተቃወመ በጣም በጣም እንግዲህ ለኛል አለ ይሄ ጉዳይ የአውሮፓ ህብረት መግለጫ ወጣ የአፍሪካ ህብረት መግለጫ ወጣ ሺ ጊዜ ተለሳለሰ ቢሆን ኢጋድም መግለጫ ወጣ ኦኬ ያካባቢው ሀገሮች ሱዳን ተቃወመ ግብጽ ተቃወመ ኬንያ ተቃወመ ኤርትራ ኦብቪየስሊ ይቃወማል ፎር ኦብቪየስ ሪዝንስ ጅቡቲ ተቃወመች እንደገና አሁን ከኢትዮጵያ ጋር ንግግር ጀምራለች ሶ በእንደዚህ አይነት ሁኔታ ውስጥ ነው ይሄ የወደብ አስመለስን ንግግር እየተነገረ ያለው አላማው ምንድነው በነገራችን ላይ ወደ ፖለቲካው እንሄዳው በዝርዝር ካየው ወደብ ያስፈልገናል በርበራን አይደለም ሌሎች ወደቦች ያስፈልጉናል ለኔ በተረጋጋ ሁኔታ ኢኮኖሚያችን ቡም ሲያደርግ 120 ሚሊዮን አገር ህዝብ ነው አገር ነው እንደ ኦሮሞ እንኳን ብቻ ብታየው 50-60 ሚሊዮን ሚደርስ ህዝብ ነው 40 ቢያንስ 40 ቢያንስ ሚኒማም ማለት ነው እስከ 50-60 ሚሊዮን አድርገን ብንወስደው እንደዛ አይነት ትልቅ ገበያ ቢያንስ ኮንሱመር ነው ማለት ነው ፕሮዲዩስ የሚያደርገውን ተ ኮንሱመር ነው ዓለም አቀፍ ሸቀጦችን ኮንሱም ያደርጋል የሚገባለት ሸቀጥ አለ ሁለተኛ ፕሮዲዩስ የሚያደርገው ማአት ነገር አለ ከግብርና ምርት ተፈጥሮ ሀብት ምርት የማዕድን ምናምን አንስተ ማለት ነው ኢትዮጵያ በአጠቃላይም ቢሆን 120 ሚሊዮን ኮንሱመር ነው ለኢሚግሬሽን ስለሚፈሩ ብቻ አይደለም የአውሮፓና የአሜሪካ ሀገሮች እንትኖች ኢትዮጵያ ላይ ዛውዛው የሚሉት መረጋጋቱን የሚፈልጉት ኢሚግሬሽን ስለሚፈሩ ብቻ አይደለም ትልቅ ኢኮኖሚ ኮንሱመር ነው ትልቅ ገበያ ይሄ ትልቅ ገበያ ኦኬ ማንኛውም ወደብ ያለው ሀገር ለምኖ በቃ በኔ በኩል ፕሊስ በኔ በኩል ብሎ ኪራዩን አለሳልሶ ሌሊዝ ተርሙን አለሳልሶ ሚሻማን እኛ አይደለንም እንጠይቀው ኢኮኖሚያችን ደና ከሆነ ሰላማዊ ሀገር ከሆነ ዴሞክራሲያዊ ሀገር ከሆነ ብዙ ኢንቨስትመንት ወደ ሀገር ውስጥ የሚመጣ ከሆነ ባለ ኢንቨስተሮቹ ራሳቸው መውጫ ይፈልጋሉ ለራሳቸው የእንትንተ you know ሸቀጣቸውና ፕሮዳክታቸው ተውና ግን መንግስት ማለት ነው ራሱ የንግድ ተቋማት ይፈልጋሉ ተከራይቶም ያስወጡበት መንገድ እነሱ ይፈልጋሉ ኢንቨስትመንቱ ቡም ሲያደርግ ማለት ነው አገር በቀልም የሆነ ከውጭ መጣ እንደገና ደግሞ ባለ ወደቡ ነው እንደው የሚሸጋ የሚተላለፍ ነገር የሚፈልገው ከዛ ለማትረፍ እና ለኛ ጅቡቲ አለ ኤርትራ አለመታደል ሆኖ አትፈልግም ሳይኮሎጂካል ነው ሹ ኦኬ ኦራይት ጅቡቲ አለ በርበራ አለ ሞግዲሹ አለ
ሌሎችን ትናንሽ ወደቦች አሉ ኦፍ ኮርስ እነሱ ብዙ ይላል ወስዳቸው እንችላለን አልፎ መንባሳል ኢንፋክት አልፎ ኮ ፖርት ሱዳንን እንደ እድላቸው የድል በራቸው አርጎ ማየው ለምሳሌ ደቡብ ሱዳን ላንድ ሎክድ ነው ደቡብ ሱዳን የሚጠቀመው የፖርት ሱዳንን ነው ተርማላቸው መግባ የሚግባቡበት አክሰስ ቱ ዘ ሲ እንዴት አርገው እንደሚያገኙ ፖርት ሳይድን ነው የሚጠቀመው ሶ ልክ እንደዛ ማድረግ ይቻላል ይሄ በጣም አንገብጋቢ አይደለም ብቻ ሳይሆን ከንግድ ከኢኮኖሚ ብስለት ከትልቅነት ጋር የተያያዘ ከዲሞግራፊክ ሂዩጅነት ሂዩጅ ነው ያገር የተነሳ ተለምነን ነው ምናገኘው ሚያንሰፈስፈን ጉዳይ አይደለም ቅድሚያ ምን ሰጠውም ጉዳይ አይደለም ለምነን ሳይሆን ተለምነን የምናገኘው ጉዳይ ነው ናቹራሊ ፖለቲካችንና ኢኮኖሚያችንን ብና ሰላም ብንሰጠው ህዝባችንን ፎይታ ብንሰጠው ተፈጥሯዊ ይሆነ እንዴ አፍነ ዘግተነው እንኳን እኮ ማአት ሀገር አይደል እንዴ ኢኮኖሚ ይወል የኢኮኖሚ እድል ፍለጋ ማአት ወጣቶች በበረሃ ሄደው በየመን አድርገው ሳውዲ አረቢያ ኩዌት ዩናይትድ አረብ ኤሚሬትስ ምናምን ይሄዳሉ በመከራ ነፍሳቸውን አስይዘው ያባት የገበሬ አባቶቻቸውን በሬዎች አስሽጠው ምናምን ማለት ነው ይሄው ከልክለው እንኳን ኢኮኖሚ ማለት ይሄ ነው አየ ሌበሩ መሄድ ይፈልጋል እዚህ ማይፈልግበት ቦታ ከመቀመጥ የሚፈልግበት ቦታ ነገ ደግሞ ሸቀጥ ደግሞ ሲኖር ሸቀጣችንም እንደዚሁ መሄድ ይፈልጋል መንግስት እንዲያውም ማመቻቸት ነው እንጂ ብዙም እንትን አያስፈልገው ይሄን መረዳት መቻል አለበት በአእምሮ በስሌት መሄድ አለበት በስሜት ሳይሆን ግን አሁን ይሆነ ያለው ሌላ ጉዳይ ነው የኢትዮጵያ መንግስት ለምንድን ነው ይሄን የሚያደርገው አንደኛ ለብልጭልጭ ነው ለመታየት ነው ኢሜጅ ማኔጅመንት ነው ፕሮፓጋንዳ ነው ያው ቃል እንደገባንላችሁ ባህር አስገኝንላችሁ ይላሉ መግለጫ በሌላ ቀውስ ውስጥ ያለው ወደዚህ መሄዱ ለምን ያስፈልጋል አዎ እኮ ይሄን ነው ማለት እኮ ስም እና ክብር እና ዝና የሚለውን ቀድም ያነሳውት ለዚህ ነው ዝም ክብር እና ዝና ተቀባይነት የአገር ውስጥ ያለው ብዙ ማንም ሰው እስከማይሰማው ድረስ ያለውን ችግር ለመሸፈን ለብልጭልጭ ነው ኦኬ አንደኛው ይሄ ሁለተኛ የተደረደረውን ነገር ይዘት ካየው የባህር ኃይላችን ይሰፍርበታል ምናምን ነው የሚለው የጦርነት ጉዳይ ነው ለምንድን ነው ይሄ ባህር ኃይል ያስፈልገው it has nothing to do with ethiopia ከኢትዮጵያ አገራዊ ጥቅም ከንግድ ጥቅም ከምናምን ጋር የተገናኘ ጉዳይ አይደለም ሌላ የቃጣናው ጨዋታ ነው የዩናይትድ አረብ ኤሚሬትስ ቀድሞውኑ በርበራ ላይ ስራ ጀምራለች ከኤርትራ ተባራለች ከሳውዲና እሷ ያላት ግጭግጭ ስላለ አቋም ስለተቀየረ ተለዋወጡ ማለት ነው ሳውዲ ኤርትራን ሱዳንን የአረብ ሊግ ሀገሮች ስለሆኑ ሶማሊያም ጭምር እነሱን በመልት ቀበላለች ይሄኛው የቀይ ባህር ሀገሮች ማህበር ሬድ ሲ አሶሲኤሽን ማለት ሬድ ሲ ካንትሪስ አስገቡኝ ብሎ ኮ ሳውዲ ሄደው የነበረው ለዛ ነው አንዱ ዶላር ፍለጋ ማለት ሌላው ሆኖ ወግድ አንተ ምን ቤት ነህ ነው ያለችው ሳውዲ UAE ከቀይ ባህር ጋር ምንም ግንኙነት የላትም ግን ቀይ ባህር ላይ ኢንፍሉዌንስ እንዲኖራት ትፈልጋለች ከሊቢያ ነበረች ቀይ ባህርን አሁን መግባት ትፈልጋለች በዚህም በዛም ብላ ከዛ ቀጥሎ በኢንዲያን ኦሽን ላይ ፖስቶች ትፈልጋለች ለምንድን ነው ዩናይትድ አረብ ኤሚሬትስ ይሄንን የምትፈልገው ይሄን በግልጽ ማወቅ ያስፈልጋል ለምንድን አረብ ዩናይትድ አረብ ኤሚሬትስ ትንሽ ሀገር ነች መሬቷ በጣም ትንሽ ኢኮኖሚዋ ዘይት ነው እና ሰርቪስ ነው ኢኮኖሚያ በዋናነት የዘይት ኤክስፖርት እና ሰርቪስ ነው የአገልግሎት የባንክ ኢንሹራንስ የሪልስቲ የኩባንያዎች እንደፈለጉ የሚሰሩበት ከየትም ሀገር መጥቶ ገንዘብ እዛ የሚያድግበት ቦታ ከይ ሰርቪስ ነው የሚሰሩ የነሱ ኢኮኖሚ ዲፔንደንት ነው ማለት ነው አንድ ቀን የነዳጅ ዋጋ ዝቅ ቢል ነዳጅ መፈለግ ቢያቆም ወይንም ደግሞ ሰርቪስ አገልግሎታቸው በሆነ ምክንያት ቢዛባ ያንን ኢኮኖሚ ስታብላይዝ ማድረግ የሚቻለው በሁለት መንገድ ብቻ ነው አንደኛ መሬት ፕሮፐርቲ በመያዝ ሁለተኛ ወርቅ በመያዝ ማዕድን ከያቱም ፋይናንሻል ማርኬት ወደ ላይ ወደ ታች በሚል ጊዜ ሁሉ የማይዋዥቀው ዋጋ የወርቅ ዋጋ ወርቅና ማዕድን አፍሪካ ነው ማግኘት የምትችለው ከሌላ ቦታ አይደለም አፍሪካ ላይ ነው ፎከሷ ህንድና አንዳንድ ሀገሮች ላይ የሚያስቡ ነበረ በዋናነት ግን አፍሪካ ላይ ከሊቢያ ነበረች አለቻው ነው ማአት የተከፋፈሉ ቡድኖች ስለሆኑ አንዱ ጋር እንደዚሁ እንደ ሜርሲነሪ ተጠግታ ብትሰራው ነገር አለ በጠቅላላ አፍሪካ በተለይ ምስራቅና ማዕከላዊ አፍሪካ ላይ መሬትና የማዕድን ድርጅቶችን የመቆጣጠር ፍላጎት አለ ቀይ ባህር የምትፈልገው ለዚህ ብቻ ነው በባህር በኩል ስለሆነ የምትገባው ድሮም ቅኝ ገዢዎቹ ከ1885 ጀምሮ
ባህር ወደቡን የያዘ በዛት ዩ ያለውን ማንኛውም መሬት የሱ ነው ሌሎቹ ጣልቃ ትግቡበት ነው የበርሊን ስምምነት ኮሎኒያል ኢምፔሪያል ኢንተርናሽናል ነው ይነናው እሱ ነው ኢንሄሪት ያደረገው ዛሬ መተው ልክ ድሮ ብሪቲሽ ኢስት ኢንዲያን ካምፓኒ የዳች ኢስት ኢንዲስ ካምፓኒ የፖርቹጊዝ ምናምን የሄዱ ፖርት ላይ የጣሊያናው ያደረ አሰብን መጀመሪያ መተው የተቆናጠረው አንድ ግለሰብ ማለት ነው የስዊስ ኢታሊያን ነው እና ልክ እንደዛ ነው ካምፓኒ ነው የሚቆጣጠረው ከዛ በኋላ ይሰራውት ይመጣል ከዛ በኋላ ይሄ አካባቢ የነሱ ግዛት ነው አትጣሉ ይባላል ፖርት የምትፈልገው ለዚህ ነው ሬድ ሲ ላይ የምትፈልገው የበላይነቱ የምትፈልገው ዝም ብሎ አይደለም ላስቲንግ የሆነ የኢኮኖሚ ጥቅም ኦኬ ከዘይትና ከአገልግሎት ሽያጭ ያለፈ ኢኮኖሚያዊ ጥቅምን ዘላቂነት ባለው መንገድ እንዲቀጥል ለማድረግ መሬትና ወርቅ ይገዛሉ ኢንቨስትመንት ይወስዳሉ በሊዝ ይከራያሉ ብዙ ስራ ይሰራሉ የግብርና መሬቶች የሊዝ የሪል ስቴት ስራዎች በብዙ አገሮች ይሰራሉ ከዚህ በፊት እንደተጠቀስኩት እስከ ማላዊ ድረስ የወርቅ ዛምቢያ ማላዊ ምናምን እነዚህ አካባቢዎች የወርቅ ቁፋሮ ስራ ላይ ተሰማርተዋል ለዚህ ደግሞ ከቀይ ባህር እስከ ሞምባሳ ከለገደምቢ እስከ ማላዊ የሚል ፕሮጀክት ነው ከአብይ ጋር እየሰሩ ያሉት የሜርሰነሪ ኩባንያ ያቋቋሙትም ለዚህ አላማቸው ነው ስለ ነበር ይሄንን የበርበራን ኔቪያቸው ለረጅም ጊዜ ሲጠጋጋው የነበረ ነው አብይ አሁን ያንን እያደረገ ያለው በርበራን ለመቀራመት እየተቀራመተና እየያዘ ያለው ባይ ፕሮክሲ ለዩናይትድ አረብ ኤሚሬትስ ነው የነሱ ገንዘብ ነው እና እነሱ በሱ በኩል ያቺን አካባቢ ወደ የፖርት አክሰስ ሬድ ሲ አካባቢ ኤደን ባህረ ሰላጤ አካባቢ ህልውና ይኖራቸዋል ኤርትራ ጋር በመቀያየሙ ከዳላ ከመስዋ የለቀቀው አሁን ወደዚህ ይመጣል ከዚህ ጋር ሆኖ እንደገና ሚሽኑን ያስፋፋል ማለት ነው ከቀይ ባህር እስከ ሞምባሳ እስከ ኢንዲያን ኦሽን ድረስ የሚለው ሜዲትራኒያን አሉ ቀይ ባህር አሉ ኢንዲያን ኦሽን አሉ በዚህ መንገድ ያንን ጥቅማቸው ነው በመሰረቱ አብይ ምን እያደረገ ነው ያለው ያንን የተለመደውን የዩናይትድ አረብ ኤሚሬትስ ፖለቲካ እያስፋፋ ነው ያለው አክቹዋሊ ስራው ይሄ ነው ይሄ ጉዳይ ለዚህ ነው ኔቨል ፎርስ ነው የሚሄደው ምናምን የተባለው ቅድሚያ የተሰጠው የባህር ኃይሉ ጉዳይ ነው እንጂ የትኛውን የባህር ጦርነት ለመዋጋት ነው ኢትዮጵያ የባህር ኃይል የሚያሰፍረው የትኛው ኢትዮጵያ የንግድ መርከቦች ሲንቀሳቀሱ ተስተጓጉል እንዳይገጥማቸው ምናምን ቆና አንደኛ መርከብ ብዙ ያላቸው አይመስለኝም ሽጣው ጨርሰው ይልነት አላቸው ከተባለ እነዛ መርከቦች ባለም አቀፍ ህግ መሰረት ጥበቃ አላቸው ከያቱም የባህር ኃይል ያስፈልጋል ጥበቃ ለማድረግ ግን እሺ ይኑርን የባህር ኃይል ለመርከብ በጣም ትልቅ ኢኮኖሚ ስለሆነ እንደ አሜሪካ ጃይንት ኢኮኖሚ ስለሆነ የባህር ኃይል የባህር ጥቅማችንን ለማስጠበቅ በባህር ላይ መርከቦቻችንን ለመጠበቅ ይኑረን ከተባለ ኦኬ የባህር በር ጥያቄ መብት ጥያቄን ስታነሳ ሰራዊት ለማስፈር ማለት የባህር ኃይል ለማስፈር አይደለም ተጠቀመበት በዋናነት የንግድ ግንኙነት ነው የንግድ ትብብር ነው መጠየቀው ያንን አላደረጉም ሁለተኛ ነገር በጣም ያሳፈረው ነገር ያው በለቀይ ባህርም የኢትዮጵያን አየርላይንስ ሼር ይኖራቸዋል ሲሉ እንደነበረው በዚህም የተስማሙት ኢትዮጵያን አየር መንገድን መሸጥ ነው ይሄ ያው አንደኛ አገር ካልሆነ አገር ጋር ህገወጥ በሆነ ውል የአገሪቱን ሉዓላዊነት አሳልፎ መስጠት ነው እና እንዳልኩ ቅድሚያ የሚሰጠው የሚያንተከትከን ጉዳይ አይደለም ነገር ግን ከነዚህ ሁሉ አንጻር ስታየው እሱም ህገወጥ የሆነ በየቀኑ የአብይ አህመድ መንግስት ከወንጀለኛነት to the underbelly of illegality የህገወጥነት ከርሰ ምድር ውስጥ ራሱን እየቀበረ በዚህ በሜርሰነሪ በኩል በዚህ ደግሞ በህገወጥነት እየሄደ ነው ምን እያደረገ ነው ህገወጥ የሆነ ውል በማድረግ ህጋውያኑን እያደናበረ ነው እና ወደ ህጋዊ ጦርነት እየገባ ነው በዚህ ደግሞ እድሜውን ለማስቀጠል ተሰሚነትም ለማግኘት መረሳት ስለማይፈልግ አቴንሽን ስለሚፈልግ አትኩሮትን ለመሳብ ለዚህ እንዲጠቅመው ሆኖለታል ማለት ነው መልካም ዶክተር ጸጋይ በጣም በርካታ ነገሮችን ነው አያይዘው ያነሱልኝ እኔ በጣም ብዙ ጥያቄዎችን ነበር ያነሳሁት ልክ እንደተነጋገረ ሰው ነው ጥያቄዎችን በእያንዳንዱ በተቀደም ተከተል ያነሱልኝ ምን ለማግኘት እነማን ኳላ አሉ የሚለውን ነገር ነው እንደው በስተመጨረሻ ላነሳ የፈለኩት በዚህ ጉዳይ ጋር በተገናኘ ቀጠናዊው ጫና ምን ይመስላል የሚለውን ነገር መመልከት ያለብን ይመስለኛል ከኤርትራ ከሱዳን ከኬንያ ከጅቡቲ ከራሷ ከሶማሊያ ያሉ እነዚህ ጫናዎች
ተበራክቶ መጥቷል። ያለም አቀፉ ማህበረሰብ አሜሪካን ጨምሮ የአውሮፓ ህብረት ሌሎችን አያይዞ መግለጫ የሰጡት ሀገራት በርካቶች ናቸውና የነዚህ ሀገራት ጫና ከሩቅም ያሉት ከቅርብም ከኢትዮጵያ ጎን ያሉት ከኢትዮጵያ ተከናቀኝ ማለትም ኢትዮጵያ በአካባቢ ላይ ወሳኝነት ሚና ነበር ተጫውቶ የነበረው ከጂኦፖለቲክሱ ጋር የማይጠራጠር ሁኔታ ብዙ ጠቀሜታ የነበራት ከአያላን ጋር የሚያግባባት መስሎ ስለነበረ ማለት ነው። አሁን ያንንም ደረጃ ያያጣችበት ያለው ኢትዮጵያ ደግሞ ይባስም ከዚህ በላይ እንድትቆታቆትና እነሱ ደግሞ የጂኦፖለቲክሱ ተዋናይ መሆን የሚፈልጉ ሀገራት አሉ። ኢትዮጵያን ለጥላቶች የምትቆጥራቸው ጥላቶች ይብላ የምትቆጥራቸው ሀገራት አሉ። ወዳጅም ጥላትም አይደሉም ብለን ታስባቸው አሉ። ምንም ማምጣት የማይችሉ ሰው አገሮች ናቸው ብለን ታስባቸው አገሮች አሉ። ሶማሊያን ጨምራው ለምሳሌ ለዛ ነው ንቃኔ የሌለችው ማለት ይችላልና አካባቢው ጂኦፖለቲክሱ የፖለቲካል ጫናው ምን ይመስላል? ወዴት ሊያመራ ይችላል? የሀገሪቱን ፖለቲካ በርካታ ሰዎች ኢትዮጵያ የአብይ አህመድ ስርዓት እንዲወገድ እነዚህ ጫና የሚያደርጉ ሀገራት ከአብይ ተቃዋሚ ጋር ተሰልፎ አብይን ለማስወገድ ውስጣዊ የፖለቲካ ውስጥ ጭምር ገብተው ብዙ ነገር ሊያደርጉ ይችላሉ የሚሉ ነገሮች የሚያነሱ ሰዎች አሉ። አይ አብይን እንዲሁ አንኮታኩተው የሶማሊያ እጣ እንዲደርሳት ኢትዮጵያ ማድረግ የሚፈልጉ ሰዎች አሉ የሚሉ አሉ እና በእርሶ እይታ ምንድን ነው የሚታየው በዚህ ሁኔታ? Anything is possible. ማንኛውም አሁን የተለያዩ ሴናሪዎች ሊፈጠሩ ይችላሉ። በግልጽ የምናውቀው ነገር ሶማሊያ በኃይል ተቃውሞዋን አሰምታለች and rightly so. ያቱም የኢትዮጵያ ግዛት አይደለም ይሄ የነጻ ሀገር ግዛት አይደለም ስለዚህ ትክክል አይደለም የቴሪቶሪያል ኢንቴግሪቲዋን የሚጻረር ጉዳይ ነው rightly. ቀጥሎ ሰራዊት አሰፍራለሁ ማለት ባህር ኃይል አሰፍራለሁ ምናምን ካለ ወደ ጦርነትና ወደ ኮንፍሮንቴሽን እንደሚገቡ ግልጽ ነው። አብይ አህመድ የትኛውንም ጦርነት ተዋግቶ የማሸነፍ ብቃት ስላለው አይደለም እንዳልኩ ለሌላ ኢንተረስት ነው የሚዋጋው። ገንዘብ ያገኝበታል ከቀጣሪዎቹ ማለት ነው። እድሜውን ያስረዝምበታል። በዓለም አቀፍ ዲፕሎማሲ ውስጥ በጂኦፖለቲክስ ውስጥ ኢንታንግልመንት ውስጥ ስለሚገባ ለማስወገድም የሚከብድ የሚፈልጉት ሰው እንዲሆን ያደርገዋል። ያንን እየፈለገ ነው እንጂ ተዋግቶ ለማሸነፍ ምናምን አይደለም። ሌላ መደራደሪያ ሌላ ሁክ ነው። ሌላ አሁንም እነሱ ጋር መነጋገር የሚቀጥልበት ማጥመጃ ሁክ ነው ለሱ። በዛ መንገድ ለሱ ሊጠቅሙ ይችላል እንጂ በጣም ከባድ ኪሳራ እንደሆነ ግልጽ ነው። ግን ሳያስቡበት የቀሰቀሱት ብዙ ዝሆን አለ። ለምሳሌ ግብጽ አንተ ያልተከስከው ማለት ነው። ግብጽ ሶማሊያ ውስጥ የጦር ቤዝ አላት ኦሬዲ። ግብጽ ደግሞ በማንኛውም መንገድ በምንም ምክንያት ኢትዮጵያ ውስጥ ያለ መንግስትን ማወላከፍ ዋና ስራው ነው። ሌላ ስራ አይደለም። የግብጽ ዲፕሎማሲ ዋና ስራው ይሄ ነው። ከእስራኤል በመለስ ማለት ነው። ከፍልስጤምና እስራኤል ጉዳይ ጋር ከሱ በማትረፍ ከሱ ደግሞ ያተርፋሉ እንጂ እንትን ኖን ኮሚተል ናቸው። ከ1967 በኋላ ከሳዳት በኋላ በቃ አይፈልጉም። ስለዚህ እዛ ጋር ያተርፉበታል፣ የአሜሪካን ድጋፍ ያገኙበታል ገንዘብ የገንዘብ ድጋፍ ማለት ነው። እዚህኛው ጋር ግን ሌላ ስራ ይላቸው። የፈለገ አይነት መልአክ የመሰለ መንግስት ቢመጣ ኢትዮጵያ ውስጥ እሱን ለማፍገምገም ምንም ነገር ይወስዳሉ። ምንም አይነት ነው። ኦሬዲ ግን በጣም በሚገርም ሁኔታ የወታደራዊ ቤዝ አላቸው ሶማሊያ ውስጥ። ሶማሊያ መዋጋት ቢጀምር ዝም ብሎ ጦርነት አውጅ ያለው ቢል ኦን በሃፍ ኦፍ ሶማሊ ኢትዮጵያን የሚወጋው ኃይል በጣም ብዙ ነው። አንድ እንዲሁ ደግሞ ነፃ ቢተው እንኳን አብይ ተዋግቶ የሚያሸንፍ አይደለም። አሁን ባለበት ሁኔታ አማራ ክልል መቆጣጠር ያልቻለ ስርዓት ቡድን ሶማሊያን ተዋግቶ አሸንፎ ምናምን የሚባል ነገር የለውም። ይሄ ከባድ ቀውስ ያላሰበውን እንዳልኩ ያላሰበውን ያልጠበቃቸውን ሰይጣኖች ቀስቅሷል ከያሉበት። የእሱ ደጋፊ የሚባሉ መንግስታት በሙሉ ኖ ብለዋል። በአደባባይ የሚሆነው ሳይሆን አሁን እሱን ግድ የሚለው ልክ ይህን ኖ ባሉ ጊዜ ከእነሱ ጋር መነጋገር ይጀምራል። ሲሪየስሊ ሊነጋገሩት ይጀምራል። እዚህ የጨለማ ውሎችን ሴኪዩር ያደርጋል። የጨለማ ይሁንታዎችን፣ አንዳንድ ገንዘቦችን ይህን እንዳያደርግ ሌላ ገንዘብ ሌላ እንትን ነው ሌላ ነገር እያቀረቡ እንዲደራደሩ ከእሱ ጋር ያስገድዳል ማለት ነው። ሁክ ነው ለመነጋገር ቱ ጌት ባክ ቱ ዘ ጌም ወደ ጨዋታው መልሶ ለመግባት እነሱን ማጥመጃው የወረወራት ነገር ነች ለህልውን ነው። ነገር ግን እሱን ቀላል የሚባል ድጋፍ አይደለም ያለው የዩኤኢ ገንዘብ የሆነ እድሜ ያስከትልለታል።
ሁለተኛ ጸረ ሳውዲ የሆነው ኃይል በመስራ በማለት ከሳውዲ በአንጻር የቆሙ ሌሎች ኃይሎችን የሚድል ካንትሪስ ማለት ነው እነሱን ወደ ራሱ የማሰባሰብ እናምን እድል ነው ለምሳሌ ኳታር አንዱ ኤግዛም አንዱ ፖቴንሻል ነው ብዙ አይግባቡም ግን አንዱ ፖቴንሻል ነው ይሄንን ይከሰክሳል ግብጽ ሚሊተሪ ቤዚዛ ከሶማሊ ተዋጋለች ብቻ ሳይሆን ያው የተለመደው የናይል ላይ ያለ ጥቅም አለ በአባይ ላይ አባይ ዙሪያ ያሉትን ፕሮጀክቶች በሌላ መንገድ የማደናቀፍ ምክንያትና ሰበብ ታገኛለች ማለት ነው ሶ እነዚህ ነገሮች ከባድ ያደርጉበታል ነገሩ ኤርትራና ሱዳን ኦሬዲ ከሳውዲ ጎን ናቸው ሳውዲ ቀላል ኃይል አይደለም ሳውዲ ከአሜሪካም ድጋፍ ያለው መንግስት ነው ሌላ የሃውቲ ድጋፍ ላይ ያለው ነገርም ይነሳል አብዛኞቹ በየመን ጉዳይ የሃውቲ ቡድን ተቃዋሚ ናቸው ምክንያቱም እነሱ ሺአይትስ ላይ አይደሉ ያ ቡድን ደግሞ የሂዝቦላ እና የኢራን ሺአይቶች የሚደገፍ ነው ስለዚህ ሌላም አይነት ነገር አስተላለፍ ለውጥም ሊያስከትል ይችላል በሱ ጉዳይ ላይ ማለት ነው እስካሁን ሳውዲ እና ዩናይትድ አረብ ኤሚሬትስ ያ ሁለቱም ሺአይትስ ስለሚቃወሙ በአንድ ሳይድ ነበሩ አሁን ግን ነገሮች የተለያዩ ሊመጡ ይችላሉ ሶ ከዚህ አንጻር ነው አሜሪካውን ዘለው ያሉት ነገሮች ሌላ ጨዋታ ነው የሚያስጀምረው እዚህ አካባቢ የሚል ትርምስ ነው ሶ ሳያውቀውም ይሁን አውቆ ያልታሰበባቸውን ሌሎች ጃይንቶች ቀስቅሷልና እነዚህ ጃይንቶች የሚጫወቱት ጨዋታ ይሆናል ሶ ከኛ አገር አልፎ የአካባቢያዊ ጂኦፖለቲካል ጌም የሚያንቀሳቀስ ስለሆነ በዚህ አግባብም ነው ብዙ ጽሁፎች የተጻፉ ያሉት ይህንን ያመጣል ይህን ያስከትላል የሚል ፍርሃት አለኝ ግን የምናየው ነው የሚሆነው ከዚህ በላይ ማለት አልችልም መልካም እንግዲህ ይህንን ጉዳይ አሁንም የመጨረሻ ጥያቄ ላንሳ የመጨረሻ ጥያቄ የሶማሊያን ውስጣዊ ፖለቲካን አንድ ለማድረግ አቅም እድሉ አለው ማለት ይሄ በጎሳ የተከፋፈለውን የሶማሊያን ፖለቲካ በአጠቃላይ አንድ የማድረግ ፓወር አለው ይሄ የመወረር ባህሪ እንትን ተብሏል ማለት በመንግስት ደረጃ ቁጣው ተቀስቅሷል ህዝብ ደግሞ ወጥቶ በሰላማዊ ሰልፍ ይህን ነገር ለማውገዝ የሚንቀሳቀስበትን ነገር ስንመለከት ነበር አልሸባብም ለአሁን ሰራራት እንትኑ እድሉን ያገኛል ተወረናል የሚለው ነገር ማለት ህዝብን የሚንቀሳቀስበት ኮንሰፕት ያገኛል የሚሉ ሰዎች አሉ አሸባሪነት ሊበረታ ይችላል የሚሉ በርካታ ነገሮችን በዚህ ጉዳይ ላይ የሚያነሱ አሉ ሶማሊያ ወደ ውጊያ ለመግባት በጣም በርካታ ምክንያቶች አሉ የሶማሌናሽ ይሄ የብሔረተኝነትን ጉዳይ ዳግም ሊቀሰቅስ ይችላል በጎሳ ተከፋፍሎ የራሱን ጎሳ ተከላክሎ የራሱን ጎሳ የሆነ ጋዝ ኦር የአገር ሽማግሌ አስቀምጦ ዝም ሲል የነበረው የሶማሊያን ህዝብ አንድ አድርጎ ለውጊያ ሊቀሰቅስ ይችላል የሚሉ ሰዎች አሉ በዚህ ጉዳይ ላይ ጦርነት ሊቀሰቀስ ይችላል የሚሉ ሰዎች ስጋት ያስቀምጣሉ እንግዲህ እርስዎ ደግሞ አሁን ባስቀመጡበት መንገድ ሌሎች ተጨማሪ ውጊያ ለማድረግ ምክንያት የሚፈልጉ አካላት ከሶማሊያ ጋር ተሰልፎ ቤዝም ያላቸው አሉና ምን ሊከተል ይችላል ዳግም የሶማሊያን ብሔርተኝነት በመቀስቀሱ ጉዳይ የሶማሊን ብሔርተኝነት ይቀሰቅሳል ግን ሶማሊ ጦርነት በኢትዮጵያ ላይ ያውጃል የሚል ስጋት የለኝም ግን ሁሉንም የኢትዮጵያን የሚያወላክፉ የተለያዩ አይነት ድጋፍ አይነቶች እጅ የማስገባት ነገሮች ይኖራሉ ግብጽም የራሱን ጥቅሞች ለማስከበር የተለያዩ እጁን የሚያስገባበት እድል ያገኛል ማለት ነው በውስጥ ደግሞ ደካማ ስለሆነ ስርዓቱ ብዙ ነገር ሊከሰት ይችላል ስለዚህ ኢትዮጵያ የሰላም መልህቅ ከመሆን ማማ ላይ ወርዳ አሁን ደግሞ የጦርነት ቀስቃሽ የዓለም አቀፍ የቀጠናዊ ጦርነቶች ቀስቃሽ ሆናለች በውስጥም በውጭም የባተለ መንግስት ሆኖ ይወድቃል ማለት ነው በጠቅላላው in the bigger scheme of things ካየኸው ጦርነትም ግጭትም ይነሳል የሚል ስጋት የለኝም ምክንያቱም ያ አካባቢ ጂኦፖለቲካሊ it's too important to fall into warfare በጣም በጣም የብዙ ዓለማዊ አገሮች የትልልቆቹ የሃያላኑ የስትንፋስ ያለበት አካባቢ ስለሆነ አይፈቅዱም እንደዛ አይነት ነገር እንዲኖር አይፈቅዱም የሚትከፈለው መክሷነት ተከፍሎ ሁሉንም ወደ ቦታው ይመልሳሉ ኢኩሊብሪየም ለመጠበቅ ግረገድ ግን አየ ይሄ ሬጂም ከዚህ የተምስለ የነበረው ደጋግሜ ኢኩሊብሪየም ለመጠበቅ ሁሉም ሳይቀየም ግን ደግሞ ምንም አይነት ከቁጥጥር ውጪ የሆነ ግጭት እንዳይፈጠር ለማድረግ አዲስ ሌላ መደራደሪያ እድል ለአብይ ይሰጡታል ሁክ አገኛ ነው ይያልኩ ያለው
እንጂ ግጭት ይነሳል ጦርነት ይነሳል አይፈቅዱም ምክንያቱም the horn of africa is too important to fall into chaos ለአሜሪካም ለእስራኤልም ለሚድል ኢስት ሀገሮችም ለዓለሙ በሙሉ ለአውሮፓም ያ አካባቢ ውስጥ እንደዚህ ዓለም አቀፍ የሆነ ቀውስ ለማስፈጠር ማንም የሚፈቅደው ነገር አይሆንም so ከሆነም በአጠቃላይ polarized እንደ ራሻ ሃያላኑም ራሱ በሱ ላይ መከፋፈል ካልፈጸሙ እስካሁን ድምጹን ያልሰማነው እዛ አካባቢ ላይ ራሻ ምንድነው ወዴት ነው የሚወድቀው በየትኛው ሳይድ ይሆን ምን ያተርፋል ከነማን ጋር ይሆናል የሚለው ቻይና ከነማን ጋር ይሆናል ወዴት እነዚህን ካየ እነሱ ተጀምረውበት በምዕራባውያንና በእነሱ መካከል የሐሳብና ያቋም ልዩነት የሚፈጠር ከሆነ ኦፍ ኮርስ የአካባቢው የቃጣና ጦርነት ሳይሆን ሌላ ግሎባል ጦርነት ባይ ፕሮክሲ ይደረጋል ማለት ሶ እሱ ሌላ ጉዳይ ነው አይ ዶንት ቲንክ እዛ ድረስ ሚደርስ አይመስለኝም ሁሉም እንደዚህ አይነት ግጭት ከቁጥጥር ውጪ የሚሆን ዓለም አቀፋዊ ይዘት የሚኖረው ግጭት እንዳይኖር በፍጥነት ሄደው አሁን ማን ነው ያተርፈው ማለት ነው እዛ አካባቢ ኮንፍሮንት የሚደራረጉት የሶማሊያ መንግስትና የአብይ መንግስት የም የኤርትራ መንግስት እነዚህ የሱዳን ውስጥ ያለው ትርምስ እነዚህ የሆነ አይነት ኢኩሊብሪየም እንዲኖራቸው ይደረጋል እንዳይሸናነፉ እንዳይበላለጡ ወደ ጦርነት እንዳይገቡ ሁሉንም እኩል የማስተጣጥቅ ወይም ሁሉንም እኩል የማደህየት በተለያዩ ወገኖች ማለት ነው እንደዛ አይነት ነገር ነው ሊኖር የሚችለው እንጂ ያ አካባቢ ወደ ለየለት ጦርነት ውስጥ ይሄዳል ማለት የማይሆን ነው አሁን ባለው በእስራኤል ሁኔታ በዩክሬን ሁኔታ ምናምን አይፈቅዱም ማናቸውም አይፈቅዱም የተሻለውን ገዘብ ከፍለው የሚከፈለውን ከፍለው ኢኩሊብሪየም ይጠብቃሉ ነው ያ ደግሞ ለምስራቅ አፍሪካ ሌላ ጦርኛ ኃይል ሌላ የመርሰነሪ ኃይል ለዘላለም እንዲቀጥል ያደርጋል ማለት ነው ለተጨቆኑ ህዝቦች አሁንም እንዳልኩ የቅኝ ግዛት መሳሪያ ነው ድንበር ባህር ምናምን የሚለው ነገር ባህር እና ድንበር ለቅኝ የተገዙ ሀገሮች በሙሉ በጣም የሚያስፈራ ነገር ያቱም ባሪያም በዛ ነበር የሚሸጥባቸው ንብረታቸው በዛ ነው የሚዘረፍባቸው አገራቸውም ይያዘው በዛ ነው ምናምን ከዛ አልፎ ግን ኢትዮጵያ ኢንክሎዥር ነው ያደረገው ኮሎኒያል ኢንክሎዥር ነው አጥር እየሰራች ነው በውስጥ ችግሯ ላይ ከውጭ ያጠረች ነው በ80ዎቹ በ1980ዎቹ ይሄ ነበር ዛሬም እዛ ጋር ነው ተመለሰን ያለው በትክክል የአብይ መንግስት በኢትዮጵያ ፖለቲካ ታሪክ ውስጥ ያስመላፈች ታሪክ ዘመንን ወደኋላ ከበመቶ አመታት ወደኋላ የሚሄድ መንግስት እንደሆነ የሚያሳይ ነው ኢትዮጵያና ዘላቂ ሰላም ላይገናኙ እየተላለፉ ያሉበት ይመስላል አሁን ባለው ሁኔታ ለዚህ ነው ባስጨኳይና በፍጥነት ይሄንን ስርዓት ይሄንን ቡድን ማስወገድ ለዛ አገር ህዝቦች እና ለቃጣናው እፎይታ ለሀገሪቱ ዘላቂ ሰላም ዋስትና ነው ለዚህ በዚህ ባለበሌላ አቅማችን መረባረብ አለብን የምንለው ለዚህ መልካም ዶክተር ጸጋይ በርካታ ግዚያቶችን ወስጄ ቦታለው በጣም ረጅም ጊዜ ነው እየቆየ ነው በውይይት ላይ እንግዲህ ሰዓቱን ከዚህ በላይ አላረዘምቦትም ለዛሬ ለነበረው ቆይታ በጣም አመሰግናለሁ ለማ አመሰግናለሁ አብትሽ ያክብርልኝ ውዳር ማስተርካቻችን ከዶክተር ጸጋይ አራርሳ ጋር የነበረው ውይይት ይህን ይመስላል የወደ ፖለቲካን የኦሮሚያው የመንገድ መዘጋትና የታወጀውን የመንገድ መዝጋት ጉዳይ በሳዘር ያሉ ነገሮችን አስተን በርካታ ጉዳዮችንና ርዕሶችን አስተን ተወያይተናል ከዛ ማልፎ ተርፎ ሁሉ ኦሮሞ ህዝብ ላይ ተከፈተውን ጦርነትና አስከፊ ገጽታዎችን አስተን ተወያይተናል ጦርነት ያካሄዱ ያሉ አካላት ራሳቸው እንዲገመግሙ መልእክት ተላልፈዋል ጥሪ የመሰልና ምክር አዘላሳቦችም ተሸራሽሮበታል በርካታ ነገሮችን ተወያይተናል አብራችሁን ቆያችሁ ከመጀመሪያው ጀምሮ ማለት ነው በርካታ ነገሮችን እንደጠበጣችሁና እንደቀበያችሁ ተስፋ እናደርጋለን ቆየት ብላችሁ የመጣችሁ ወደ ኋላ ተመልሳችሁ ምታዳምጡ ከሆነ በርካታ ነገሮችን ትይዛላችሁ ቤተኛ የሆናችሁ ሼር ላይክ በማድረግ ሌሎች ጋር እንዲደርስ ተባበሩን ደስነሰኛለን አዲስ የሆናችሁ ደግሞ እንዲህ አይነት ሐሳቦች በየእለቱና በተወሰኑ ቀናቶች ልዩነት ስለሚሸራሸሩ ሐሳቦችን ትገበያላችሁ ሐሳብ ታዳብራላችሁ የራሳችሁን እይታ ታስቀምጣላችሁ የሚል እምነት አለን ለዛሬ አብራችሁ ስለቆያችሁ ከልብ እናመሰግናለን በሌላ ፕሮግራም እስከምንገናኝ ቻለን ሰምት አቦቱማ ከረፍቴ የነፍጠኛው ስርዓት አራማጆችና የድሮ ስርዓት አቀንቃኝ ሆኖ ሚዲያ